መጥፎ ቀን በገጠመን ሰዓት ኢትዮጵያ በተጨነቀችበት ሰዓት ወይም ጊዜው ወታደራዊ መንግስት ወይም መንግስቱ ኃይለ ማርያም ኢትዮጵያ ተወራለች በአራቱም ማዕዘን ባሉበት ሰዓት ልክ ያ ሰዓት ነው የኔ ፈተና የጀመረው። የወታደር ሚስት ነኝ። ከፖፖራሌ ነው የተነሳሁት። ሶስተኛ ክፍለ ጦር የሚባል ቦታ ነው የሄድነው። እሱኛን አስፍሮ ወደ ኡጋዴን ሄደ። የኔ ጭንቀት የኔ ፈተና ከዛ ሊጀምር ቻለ። ጦርነት መጣ። ሰርጎ ገብ ሀረር ወይም ካራመራ አካባቢ በእንደዛ አይነት ሁኔታ እንደገባ ልጆቼን ማደርግበት ቦታ ሳጣ ግማሹን ትሪያንግል የግርግዳ ቅርጽ ላይ ግማሹን ብረት በርሜል ውስጥ ግማሹን ተኛ ጭንቅላት እንዳይመታ ያልኩኝ የጭንቀት ፈተና እንዳይ ሆነና በመጨረሻ አንዲት የሲቪል ሚስት ልጄን አስጥልኝ የኮሎኔል ቤት ስለሆነ ቤትሽ ላምጣና አስጥልኛለች። የሁለት አመት ልጅ አምጥታ እኔ ምሽ እንትን እየቆፈርኩ ነው ልጅሽን ውሰጂው እኔ ተጨንቄያለሁ ልጆቼ ሁሉ በየቦታው ነው የተወተፉት ምንድነው የምትይኝ ስል እሷ ጋር ሊሄድ አለ የልጅ ጎረቤት ነው እሱ መጣ ከልጄ ጋር ልጫወት ሲል ዛሬ ጨዋታ የለም ሰው ሁሉ ወደ ቤቱ ይግባ ተብሏል ለምንድነው የምታመጭብኝ ቤትሽ ለምን ዘግተሽ አትቀመጭም ስላት አንቺ ጋር ወሰጅኛለኝ ልጁ ብላ ትታው ትሄዳለች እኔ የባለቤቴን ጭንቀት ሰማለሁ ሬር ይባላል ከሶስተኛ ክፍለ ጦር እኔ ቤት የሚደውል ስልክ አለ የመገናኛ አዛዥ ነው ባለቤቴ እሱን እየጠበቅኩ ያለው የቀበርኩት ደግሞ አፈርምሽ አለ ወታደራዊ ሚስጥር ሚሊተሪ ሴክሬት ባለ እሱን አውጥቼ ቦታ እየቀየርኩ ያለ የተኩስ ድምጽ ሰማለሁ ያንን የተኩስ ድምጽ ሰምቼ እደጅ ስወጣ ከትንሿ ልጅ ጋር ነበር የሚጫወተው እናንዬ እባቡ ሆዴ ምናምን የሚል በኮልታፋባቸው ከየት እንዳመጡት አላቅም ሳይ ልጅ ወንጀቱ ተዘርግፏል። ሁለተኛው የኔ የመጨነቂያ ቀን ከዛ ሰዓት ጀምሮ ሆነ። ልጁን ሬር በሚባለው በመገናኛ በባሊ ሬዲዮ በባሊ ስልክ ሶስተኛ ክፍለ ጦር ደወል ልጅ ተመቶብኛል በመሳሪያ አልኳቸው። አዛዡ ቤት በራፍ ላይ ነጭ ነገር አድርገሽ ጠብቂን እደጅ እንዳትወጡ ዋይታ የለም እንዳትጮሁ አንቺ ከስልኩ እንዳትለይ የሚመጣው ወታደራዊ ጂፕ አንቴና እያወዛወዘ ይመጣል መሳሪያ የደቀነ ይመጣል ያ ማለት ግዳጅ ላይ ነው እሱ ይመጣል ልጁን ህይወት ለማዳን ነው የምንመጣውና ነጭ ነገር አድርገሽ ቆይኝ እንዳሉ ታረጋለሁ አልኩኝ በስልክ ነው። ከደቂቃ በኋላ ግዳጅ ላይ ያለ መኪና መጣ ምንም ነገር ሳንጮ ምን ሳንል ልጁን አስረከብኳቸው። ልጁ እናንዬ ውሃ እያለኝ ነበር ጥይት ለመታው ውሃ አይሰጥም የሚለው ነገር ስለ አይምሬው ስለነበረ እነሱ ይሰጡሃል ብዬ ከንፈሩ ነጭ እየሆነ ሰውነቱ ነጭ እየሆነ ሄ ወሰዱት አይኑ ከኔ ላይ ሳይላይ ውሃ እንዳለው ወሰዱት። ከግማሽ ሰዓት በኋላ ሬር ከሚባለው ወታደራዊ ስልክ ጋር እንዳትርቂ አንቺ ነሽ የምታነሺው አሉ። ግማሽ ቀን ነው ግማሽ ሰዓት አይደል ግማሽ ቀን ጠበቅኩኝ። ተደወለ ራስ ያነሳው ማነሽ አሉ እኔ ነኝ። ማነሽ የቤቱ የማን የኮሎኔል ቤት ነው ማን ነው ኮሎኔል የመገናኛ አዛዥ የሶስተኛ ክፍለ ጦር የት ነው ያለው ኡጋዴ አንቺ ማነሽ ባለቤት ቤትሽ ምንድን ነው የሆነው ህፃን ልጅ ተመቷል ቆስሎብኛል ማን ነው የረዳሽ ግዳጅ ላይ ያለው ወታደር ረድቶኛል አሁን የምንነግርሽን ቀጥ ብለሽ አዳምጪ አሉ። እሺ ይሰማሻል? አዎ ይሰማኛል። ቀጥል። ልጁን ልንረዳው ወሰድ ነው ሶስተኛ ክፍለ ጦር ሆስፒታል ወይም አአሰ ሆስፒታል ይባላል እዛ ስንወስደው ልንረዳው ያሰብነው ሁለት ነገር ነው። አንድ መብራት፣ ሁለተኛ ውሃ። መብራት የፈለግነው ኦፕራሲዮን አድርገን የምንረዳው ነገር ነበረ። ውሃም የለም። የጦርነት ሰዓት ነው። ሁሉ ነገር ቆሟል። ስለዚህ ይሄ ግማሽ ቀን እኛ ስራ ላይ ነበር ከግዳጃችን ጋር። ከዚህ ቀጥሎ ያለውን ትሰሚያለሽ። እየሰማሁ ነው። ቀጥል። ልጁ ህይወቱ አልፏል። የክርስቲያን ወጉን መሬት ምሰን ቀብረነዋል። አንቺ የምታደርጊው ለእናቱ ተነግሪና ከአካባቢዎቹ የመኮንኖች ሚስቶች አንዷን ትመርጡና ቤቷ ወስዳችሁ በር ዘግታችሁ እርማችሁን ታወጣላችሁ።
ጌታዬ ምን አሉ? እንደዛ ነው ሰምተሽኛል? መስማቱን ሰምቻለሁ ጌታዬዋ። እና ልጅ ሞቶ አፋፍነው ለቅሶ አለ ስል አገር ጦርነት ላይ ነው አሉ። እሺ ጌታዬዋ ሰምተሽኛል? አዎ ጌታዬ። እዛ አለቀ። ልጅም የመቅበር እድል አልገጠመንም። ድንኳን መጣል የለም፣ ንፍሮ የለም፣ ሁሉ ነገር የለም። በመጨረሻ ሴትዮዋን አጅበናል። እስቲ ቡና እንኳን አፊልን፣ ባሎቻችን ጦርነት ሄደዋል፣ እቤትሽ ቡና አፊልን ብለን ሴትዮዋን ደጋግፈን ምን ብለን በሩን ደርግመን አፋፍነው ለቅሶ፣ በቃ አፋፍነው ለቅሶ እንደሱ አደረግና እርማችን አወጣ። ከዛ ሰዓት ጀምሮ የእኔ ልጆች ያንን አይተዋል። ታመሙብኝ። እንዴት ልሁን? ያለኝ አማራጭ ደወልኩ፣ ሶስተኛ ክፍለ ጦር እርዱኝ፣ ሐኪም ወዳለበት ውሰዱኝ። አሁን የሶስተኛ ክፍለ ጦር ሐኪም ቤት አሁን በአሁኑ ሰዓት መብራት የለውም ነበረ፣ ውሃ የለውም ነበረ፣ ልጁ አልፎባቸዋል። አሁን ለእኔ ምንድን ነው ማድረገው? እሺ በጦር ሰራዊት አምቡላንስ ከዳንሽ ነው ልዛውም፣ ከዛ ልጆቹን ታመጭና ሌላ ሆስፒታል ትወስጃለሽ። ተኩስ እየተተኮሰ ስለሆነ በአምቡላንስ ትሄጃለሽ። ከጦርነቱ ካመለጠ ነው ልጆቹን ማሳከም ይችላል። ይሄዳሉ። በቃ አድኑልኝ፣ በቃ አድኑልኝ። እኔ እንግዲህ ሁለት ነፍስ ነው ያለኝ፣ አንዱን ለልጆቼ፣ አንዱን ለባሌ። እኔ ጉዝ ነኝ። በቃ እርዱኝ ጌታዬ ያልኩኝ የሱስ ተክፍለ ጠር ሌሊት 10 ሰዓት ላይ ተሳፈርን። ድሬዳዋ አልፈን ሄድን። ይተኮሳል፣ የጦር ሰራዊት አምቡላንስ ነው። ተነስተን እዛ ደረስን። ስንደርስ የድሬዳዋ አይሮፕላን ማረፊያ የሚያዝበት ቀን ነበር ያለታ። አጎንብሰን መሬት ለመሬት ሄደን ልጆቼን እንደሚሆን አጎንብሼ፣ የድሬዳዋ ቤት ከመሬት ከፍ ያለ ነው፣ እዛ ውስጥ ገባን። እኔ ማጎነብስበትና ማላጎነብስበት ሁኔታ ላይ ነኝ። የሰራሁት ስራ አለ። ቀጭን የነበርኩት ወፍር ያለው፣ ይሄ በቃ ተወጥሯል፣ ይሄ በቃ ተወጥሯል፣ መቀመጫዬ በቃ ተወጥሯል፣ እግሬ ማበጥ ጀምሯል፣ እጄ መንዘር ጀምሯል። እቃ ይዣለሁ በሆዴ። እንደገና ልጆች እያለቀሱብኝ ነው። ያን ሁሉ ይዤ ነው እንግዲህ ድሬዳዋ የገባሁት። 24 ሰዓት ቆየን። በ24 ሰዓት የመጨረሻው ከዳኮታ አይሮፕላን ተነስቶ ቁስለኛ ይዞ መጣ። በዛ ሰዓት ነው ተሳፍሬ አዲስ አበባ ሳይሆን ደብረ ዘይት አየር ኃይል የወረድ ነው። ያንን በወዲያ ያዝኩትን ባንዲራ ለኢትዮጵያ ሕዝብ ስል ምሽግ ላለው ወታደር ስል ያንን አድርጌ ጦር ኃይሎች ሆስፒታል ጋይኒ ዶክተር ጋር ሄድኩኝ። እርጉዝ ነሽ ውለጅ ተብዬ ከአሁን በፊት 5 ልጅ ስለወለድኩኝ ስላላፋፋመኝ ሲያመኝ ይመጣለሁ ልጆቹን ወርዱልኛል። ሐኪም ከእግዚአብሔር በታችን ነው። ልጆቼን አተረፈልኝ፣ እንቅልፍ ወሰዳቸው። በሁለተኛው ቀን ወላጆቼን ጋር ልኬ እናት አባቴ መጡልኝ።